እነዚህ ወፎች ህግ የተጠበቁ ናቸው። እነሱን ሐራስ ማረግ ወይም ማስተንገድ ማባረር አይቻልም። በጣም ትንንሽ ወፎች ናቸው። የሰው እጅ ያክሉ ከርቀት ስታያቸው በጣም አይታዩም። ቺኛን ስታያት አካባቢያቸውን ነው የሚመስሉት ማለት ነው። ካሞፍላጅ ናቸው ከአሸዋውን ስለሚመስሉ። እዚህ ውሃው ጋር ይመጣሉ ምግብ ፍለጋ ማለት ነው። የሚኖሩበት መኖሪያቸው ቦታ ተከልሎላቸው ታያችሁ እንደሆነ ለማሳየት ሞክራለሁ። እነዚህ ሳይኖች እንደ አጥር ሆኖ ማለት ነው ሰው እንዳይገባ ይከለላሉ። እነዚህ ወፎች እና ሌሎችንም ጨምሮ መኖሪያቸው እዛ ውስጥ ነው። ወደዚህ ወደ ባህሩ ጋር መጥተው የበሏቸው ነፍሳት ከውሃ ውስጥ የሚወጡ ነፍሳትን የውሃው ወጀብ የገፋ የሚያመጣቸው ነፍሳት ይበላሉ። ትንሽ ብዙ አይደለም ግን ትንሽ ንፋስ አለ። ዋናው ትልቁ ነገራቸው አካባቢያቸውን መንሰላቸው ነው። የሚኖሩበትን ቦታ አሳይቻችኋለሁ። እዚህ ከአሸዋው በኋላ የምታዩቸው ዛፎች ውስጥ ነው የሚኖሩት። አይዲያ እንዲኖራችሁ ውሃው ላይ ነው ያለነው፣ አጠገብ ነው ያለነው።